የዘንድሮ በዓል ለየት የሚያደርገው አብዛኛው ሰው በነጻነት ሰላም ወጥቶ በኮቪድ ምክንያት እንኳን ሁሉ ማስክ በማድረግ ወደዚህ ወደ ጃን ሜዳ በዓል መጥቷል። ምክንያቱም በኮቪድ ምክንያት ሰው ይቀንሳል ተብሎ ይታሰብ ነበር። ቢሆንም ግን ሁሉ ሰው ማስኩን በማድረግ ርቀቱን እንዲሁ በያቅሙ እየጠበቀ እስከነ ልጆቹ እስከነ ቤተሰቦቹ እየመጣ ነው። እንደምታዩ ያለ ደግሞ ቆንጆ ድባብ ነው ያለው። እስካሁን ድረስ ለየት የሚያደርገው ይሄው በሽታው መጥቶ ሰው እንደፈለገ እንዳይጫወት ርቀቱን ጠብቆ የተለየ ሆነብኝ እሱ ነው። በተረፈ እግዚአብሔር ይመስገን በጣም ጥሩ ነው። ያው ካሰብኩት በላይ ነው የሆነው። በዚህ ሰዓት ሰው ይገኛል የምትለው ነገር ሳይሆን ከእግዚአብሔር ጋር ተጠንቅቆ ሰው እንደዚህ እንደምታዩ በጣም ደስ በሚል ሁኔታ ተገኝቷል አለ። የበዓሉ ድባብ እንደተፈራው አይደለም። ምክንያቱም ያው ኮቪድ-19ም ስላለ ሰው ይቀንሳል የሚል ሳቤ ነበረ። ጥሩ ድባብ ነው ያለው። ብዙ ክርስቲያኖች በበዓሉ ተሳትፈዋል ማለት ነው። ኮሮናም ቢኖር ያው በዓሉን እንደ ምን ሌላ ጊዜ እንደምናከብረው ነው እያከበርን ያለ ነው። በጣም ደስ ይላል። ታቦቱ ላይ ከየደብሩ እየተነሳ ሲመጣው ልጃር ብያ በጣም ደስ ይላል። አቀባበሉም ድባቡም ደስ ይላል። ሁሉም በየቦታው እና ጥምቀትን በአመት አንድ የምናገኘው ስለሆነ በጣም ነው ደስ የሚል። ደስ በሚልና ሰላማዊ በሆነ መልኩ እየተከበረ ያለበት ሁኔታ ነው ያለው። ይሄ ደግሞ ያው እንደሚታወቀው ከማይዳሰሱ ቅርሶቻችን አንዱ እንደመሆኑ መጠን ህዝበ ክርስቲያኑ በሰላም ያከበረ ያለበት ሁኔታ ነው የሚታየው። በጣም ደስ ብሎኛል። ይሄ ደግሞ ሁልጊዜ የምናከብረው እንደመሆኑ መጠን ህዝበ ክርስቲያናችንም ደስ በሚል ሁኔታ ሰላማዊ በሆነ ሁኔታ የራሱን ጸጥታና ሰላም በሆነ መንገድ እያከበረ እንዳለ የሚታይበት ሁኔታ ነው ያለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል መጠመቁንና ያን ጊዜ ሲጠመቅ 30 ዓመቱ ነበር ያኔ እና ለእኛ ሲል መጠመቁና በእሱ ህይወት እንዳገኘን ያሳየናል። ይህ በዓል አንድም ነገር ያለ ምሳሌ የሆነ ነገር የለም። ይህንን በዓል በዚህ በአማረ ሁኔታ እንድናከብር እግዚአብሔር ስለረዳን እግዚአብሔር እናመሰግናለን። እንደምታየው እንዳየነው ሁላችንም በጣም ብዙ ሺህ ህዝብ ነው ያለው። እንደዚህ የጥምቀት በዓል የተከበረም አይመስለኝም ከዚህ በፊት። ህዝቡ በወኔ በመንፈሳዊ ወኔነት ተነስቶ አገልግሎቱን እየሰጠና እያገለገለ ስላየው እጅግ ደስ ብሎኛል። ልዩ ነው ጥምቀት። ብዙ ገጠመኞች በተለይ ለወጣቱ ብዙ ገጠመኝ የሚያመጣ ነው። ኢትዮጵያውያን የሚተጫጩበትም ነው። በዚህ ቀን ወጣቱ ይተጫጫል፣ ይተያያል፣ ይፈላለጋል። ክርስቶስ ተጠምቀ፣ ፀሐይ ሰረቀ፣ ክርስቶስ ተጠምቀ።